በመላው ዓለም የምትገኙ የኛ ቲቪ ተከታታዮች አሁን የምንገኘው በየካ ጅፋራ በር ሲሆን ሰሞኑን እንደሰማነው አንድ አሳዛኝ ክስተት ተከስቷል። አንዲት ህጻን ልጅ በጅብ ተበልታ ህይወቷ አልፏል። ይህን በተመለከተ ቤተሰቦቿን ሂደን ያሉበትን ነገር ሂደን እንጠይቃለን። ይህን ፕሮግራም ተከታተሉት። በመጀመሪያ ስለተፈጠረው ነገር እጅግ በጣም አዝነናል። ስምሽንና የተፈጠረውን ሁኔታ እንድታስረጅ። ስሜ ገነት አሰፋ እባላለሁ። የልጄ ስም አሚን ግዛቸው ነች። ይህ ክስተት የተከሰተው ልጆች ሶስት ልጆችን ይዤ ብቻዬን ነበር የምኖረው። እንግዲህ ማለት ያው ብቻዬን ነው የምኖረው። ስራ ነበር ወደ ካራ እንጀራ መጋገር ስራ እየሰራው እያለ ትልቁ ልጅ ትምህርት ቤት ነበር። እሷ ደግሞ እንግዲህ እዚሁ ግቢ ውስጥ ልብስ እያጠብን ነበረ። አጋጣሚ እሷ አልቅሶብኝ ወደ ቤት ገባኝ። እሷ ጥላኝ ከልጁ ጋር ተያይዞ ወደዚህ ወጡ። ያው እኔ በቦታው አልነበርኩ ማለት እዚሁ እየተጫወቱ ነው የመሰለኝ። ግን ሲባል ስወጣ ልጅቷ ማለት በዚ ፍለጋ ስወጣ የሉ አጋጣሚ ወደታች ስወርድ ህዝብ እንዳለ ተሰብስቦ ምናምን እኔን ያዙ። ከዛም በኋላ የተፈጠሩ አላውቅም። 12 ሰዓት የተፈጠሩ ሰዎች መጥተዋል። ብዙ ትልልቅ ሰዎችም መጥተዋል። እንረዳለን ነው እንጂ እስካሁን ምንም አይነት እርዳታ አላገኘችም። ምንም ነገር የተረዳቸው የለም። አሁንም ከዚህ ቦታ የምናወጣት እኛ ለመነን፣ በየመንደሩ እየለመነን እንደዚህ አይነት ችግር ስለደረሰ ይዘገንናል። ጅበላ ትጻለች ሲባል እንደዚህ ሆናብን ነው እያለን እየለመንን እያንኳኳን ነው። 1000 ብር ቤት አግኝተን 1000 ብር የሚከራይም ቤት አይደለም ቤቱ ሴትዮ አዝናለን ነው የ1500 ምናምን ብር የሚከራየውን ለእሷ ስለሆነ ብቻ እሺ ትምጣ ብላ በአጋጣሚ እናንተ መጣችሁ እንጂ እኛ ልንወጣ ነበር። አሁን አሰባስበን ነው እንደዚህ እያደረገን ልናስወጣት ያሰብነው ማለት ነው። አሁን ውስጥ ያገኘሽው እርዳታ አለ? እስካሁን ከትምህርት ቤት ድጋፍና ከህዝቡ ያው ተለምኖ ለቤት ኪራይ ተከፈለው ውጭ ሌላ ምንም አይነት እስካሁን ድጋፍ ያገኙት ነገር የለም። የልጅሽ ሁኔታ ምን አይነት ሁኔታ ላይ ነው ያለው? ልጄ እስካሁን በጸበል ድጋፍ ነው ያለው። በሕክምና ምናምን ራሱ ሌላ ድርጅት ምናምን አጠየቄ ነበረ። ገና ሳይኮሎጂስት ምናምን ክፍት ቦታ ከተገኘ ነው ምናምን የሞራል ድጋፍ እንዲያገኝልኝ። ምክንያቱም ያው ሲወስዳት አይቷል አጠገብ ሆኖ አሁን ራሱ መርሳት አልቻለም። ሌሊት መተኛት አንችልም። ለዛ ነው ቤትም አሁን ቀን እንኳን ትንሽ እንግዲህ እንኳን ሰርሽ ለመጠቅ የተገደድኩት። ትምህርት ጀምራል? ትምህርት እየተማረ ነው። ምክንያቱም ቤት ከኋላ እሷን ትመጣለች እያለ ስለሚጠብቅ እዛ ከልጆች ጋር ሲጫወት ይሻላል ተብሎ እዛ ነው የሚሉ። አሁን ያገኛለች ቤት ስትቀይሪ ነው እና ቤቱን ለመቀየር የረዳች ሰው አለ? ያው እነሱ ናቸው፣ ሌላ ማንም የለም። ጎረቤቶች ናቸው እና ይምፓ ትምህርት ቤት የለመኑ ልመና ነው እንጂ ህዝቡ የለመኑ ነው እንጂ ሌላ ምንም አይነት እርዳታ አላገኘም። ለምደው ተተዳደሩ እኔ በፊት የሶስት ልጆችን ይዤ እንጀራ ጋግር ነበር። የቤት ኪራይ ከፍዬ ከዛ በተረፈ በትርፍ ሰዓት እንጀራ ልብስ አጥባለሁ። አባታቸው ያለበትን አላውቅም። እስካሁን መሞቷን እንኳን አልሰማ ቤት እንዳለም አናውቅም። ጅብ ሰው ሲበላ እኔ ዘንድሮ አይቻለሁ። በይ እና እንጂ እዚህ ጋር ጉድጓዱ ከተተ እንደዚህ አረገ ወሰደ ምናምን ሲሉ ስንሰማለን፣ ግን በአይናችን አይተን አናውቅም ነበር። ዘንድሮ ግን እኔ እንጃ ምን እንደተላከም አላውቅም። በቃ እኛ ራሳችን ፈረን አሁን ፈርተናል። እውነቴ ነው የምልሽ፣ በጣም ነው የፈራነው። ከባድ ነው። እንጃ የተበላችብን ልጅ በጣም የምታሳሳ የምታንሰፈስፍ ናት። በአካል ሲጎትታት አላየሁም እንጂ ያው እንደተበላች አለሁ። ግን እዚህ ላይ መንግስት የሚርዳን፣ ቀበሌው የሚስማን፣ ፖሊስ የሚስማን፣ ጥበቃ ይደረግለት። ይሄ የጭልምልም ያለውን ጫካ ምልምልምልምል ተደርጎ ደኑ ሳይነካ ጭራንፎ ተነስቶ ግልጥ ብሎ እንዲሆንልን መንግስትም ፖሊስም ሁሉም ጥበቃውም ተስማምቶ እንዲፈጽምልን ነው እኔ የማስተላልፈው። እና አሁን የቀበሌ ቤት ይሰጣል ይባላል፣ የቀጥታ ድጋፍ እንኳን በስነ ስርዓት አልሰጠንም እኮ የወረዳ 9 ቀበሌ ምን ሆኖ ነው? ስንሄድ ይገላምጠናል። ለምን ይገላምጠናል እንዴ?